ሰላም ናችሁ? እንዴት ናችሁ? ውድ ቻናሎች ቤተሰቦች አማን ናቸው። ያው ዛሬ ላሳያችሁ የፈለኩት ያው ኮምፒውተራችን አንዳንዴ ፒፕ ሳውንድ ሲያሰማ እንደምታዩት ፓወር በተኑ ብሊንክ ያሳያል እና ፒፕ ሳውንድ ያሰማል። ስለዚህ ይሄን የምን ችግር ነው፣ እንዴት ሜንቴን እናደርጋለን የሚለውን ይሆናል ማለት ነው። ስለዚህ አብራችሁን ተከታተሉ። ቪዲዮውን አይታችሁ ያው አንዳንድ እንዲሁም ሌሎችም አይነት ፕሮብሌሞች ሲያጋጥማችሁ ኮሜንት ላይ ማስቀመጥ ትችላላችሁ፣ እመልሳለሁ። ቀጥታ አሁን እንዴት ልናስተካክል እንችላለን የሚለውን ነገር እናያለን ማለት ነው። ስለዚህ ኮምፒውተሩ ከኋላ ምን አለው? ቁልፍ አለው። ያው ላብ ክላስ ስለሆነ እሱን ቁልፉን እንከፍትና እያንዳንዱን ነገር አብረን የምናየው ይሆናል። ይሄ በነገራችን ላይ ፒፕ ሳውንድ የሚያሰማው ፒፕ ሳውንዱ ምንድነው? ራም ችግር ነው። ራሙ ምንድነው? ወይ በትክክል ከቦታው አልተገጠመም ወይም ደስት አቧራ ከገባበት አቧራው ነው እንደዚህ አይነት ድምጽ እንዲያሰማ የሚያደርገው። ስለዚህ በእርግጠኝነት ካሁን በፊት ሲሰራ ስለነበረ ይሄ የምንድነው ችግሩ ማለት ነው። ይሄ አቧራ ገብቶበት ነው ማለት ነው። ስለዚህ አቧራውን ስንጠርግለት ይሰራል በእርግጠኝነት ይሄ ኮምፒውተር ማለት ነው። ስለዚህ አብረን እናያለን። ፓወሩን እንነቅላለን መጀመሪያ። ማውዙን፣ ኪቦርዱን እንዲሁም ቪጂኤ ኬብሉን በነገራችን ላይ እነዚህ በዛው ይሄ የፓወር ፖርት ነው። ፓወር ሰፕላይ ፓወር የሚያገኝበት ነው። እነዚህ ዩኤስቢ ፖርት ይባላሉ። ዩኒቨርሳል ሴሪያል የፍላሽ የተለያዩ የኪቦርድ የማውዝ እነዚህ የምንሰካበት ነው። እቺኛዋ ፖርት ደግሞ አርጄ 45 ቪጂኤ ሳይሆን አርጄ 45 የኢንተርኔት ኬብል ማሰኪያችን ናት። እቺኛዋ ቪጂኤ ቪዲዮ ግራፊክ አዳፕተር ይባላል። ይሄ ምንድነው? ዲስፕሌይ ነው። ስለዚህ እዚህ ጋር ዝም ብሎ ያው ነው በእንትን ስለሆነ ቡለኑ በእጅ ትፈታለች ዝም ብላ ናች እንጂ ካልሆነ በካቻቢቲ እንፈታዋለን ማለት ነው። ቡለኗን እንፈታታለን። እዚህ ጋር ማለች አንደኛዋ ሌላ ቡለን ስለዚህ ግጣሙን እናነሳዋለን። ስለዚህ ራማችን የትኛው ናት ማለት ነው? ራሟ እቺ ነች። እዚህ ጋር ነጯ ነገር የምትታያችሁ ከሆነች እቺን ጫን ስናደርጋት ትለቃለች። የራሟ እቺን ለቀቅ እናደርጋታለን። ከዚህ ጋር አለች። እቺን ጫን አድርገን ጠርዝና ጠርዟ ቺፖቹ እንትን እንዳይሉ ይዘን ደስቱን ጀስት ከስር ያለውን ቡም ካለ ስለዚህ ራሟን እቺ
በእርግጠኝነት መሞከር ስለምንችል ነው። ቀስ አድርገን አሁንም በስትክክል ከቦታው እናስገባታለን። ያው ድምፁ እንደሰማችሁት ይሄ ይዟል። በነገራችን ላይ ይሄ ምንድነው ሲፒዩ ፋን የሴንትራል ፕሮሰሲንግ ዩኒቱ ፋን ነው። ይሄኛው አጠቃላይ የማዘር ቦርዱ ወይም የሲስተም ዩኒቱ ሲፒዩ ፋን ነው። ይሄኛው ከዚህ ጋር የምታዩት ማለት ነው። ይሄኛው የሲፒዩ ፋን ናት። ይሄ ሃርድ ዲስካችን ነው፣ ፋይል የምናስቀምጥበት ሃርድ ዲስክ ፋይል ፐርማነንትሊ ሴቭ የሚሆንበት ሃርድ ዲስካችን ነው። ይሄኛው ደግሞ ሲዲ ሮም ነው። ይሄ አጠቃላይ ማዘር ቦርድ ነው። ይሄ ሲስተም ፓወር ሰፕላይ ነው። እያንዳንዳቸው በሙሉ እነዚህ የምታያቸው ከማን ፓወር ከፓወር ሰፕላይ ፓወር ያገኛሉ። እና ይሄንን እስኪ በዛው ቼክ እናድርገው። ፓወራችንን እንትን ብለን ራሙ መስተካከል አለመስተካከል ፓወር እንሰካለን። ስለዚህ ላይቷ ታየቻችሁ ታያለች ላይቷ። ስለዚህ ያ የነበረው ሳውንድ ጠፋ ማለት ነው። ስለዚህ ፓወሩን ሳስነሳው ላይቱ ታያችሁ፣ ብሊንክ ሲያደርግ የነበረው እንትን ጠፋ። ኖርማሊ ሲስተም ዩኒታችን ስታንድ ባይ ሰራ። ስለዚህ የምን ችግር ነው ማለት ነው? የራሙ ችግር ደስት ነበር፣ አቧራ ነበር። አቧራው በቀላሉ በትንፋሽ ብቻ ትንሽ ስለነበረ ይሄው ፋኑም ይሰራል፣ ሲንቀሳቀስ ይታያል። ኖርማሊ የሰራ ነው። ስለዚህ እንትኑን አሁን ማየት እንችላለን። ራሙ ሲወጣ የሚያሰማውን ድምፅ ልናይ እንችላለን። ምን ይመስላል? ከስራ አንዳንድ እንደዚህ የተለያዩ ሜንቴን የሚሆኑ ኮምፒውተራችሁን በቀላሉ ሊስተካከሉ የሚችሉ ነገሮች ካሉ እነሱን እያየን ምላሽ እንሰጣለን። ስለዚህ ይሄንን በዚህ ጨርሰናል። ኮምፒውተራችን እንገናኛለን። ብለናል፣ እናስራለን መልሰን። ኮምፒውተራችንን አስተካክለን በቀላሉ ማለት ነው። ብዙ ሰዎች የሚቸገሩ ስላለ ነው። ስለዚህ ቪጂኤያችንን ቪዲዮ ግራፊክ አዳፕተር ወይም
ኪቦርዶቹ ሰካለን። ኢንተርኔት ኬብል RJ45 እዛኛው ኮምፒውተር ስለሰካሁት ነው። ድናቴ ኢንተርኔት ኬብል ወይም RJ45 ስለዚህ ፓወር ሲስተም ፓወር ሰፕላይ ላይት ያብርቷል። ሲያሰማ የነበረው ሳውንድን ጠፍቷል። ኖርማሊ ይሰራል ማለት ነው። ይመስላል። በነገራችን ላይ ላብ ክላስ ላይ ነው የምሰራው እኔ ይሄን ያክል ኢንተርኔት አክሰስ የሚሰጡ ኮምፒውተር ክላሶች ስላሉ በዚሁ አጋጣሚ ምርጥ ወዳጆቼ ቤተሰቦቼ ረዘም ያለ የሰዓት ቪዲዮ የሰራችሁ ማታ ላይ ስወጣ ዝም ብዬ ከፍቼው አጫውቼላችሁ ሊሄድ እችላለሁ። ያው ግርጌ ላይ ኮሜንት ማስቀመጥ ትችላላችሁ። ቴንክ ዩ